አሸባሪውን የተነጎራሪ ኃይል ለማስወገድ አገግመን ቶሎ ወደ ትግሉ መቀላቀል እንፈልጋለን ሲሉ መዳባት የመጀመሪያ ሆስፒታል በህክምና ላይ የሚገኙ የጸጥታ ኃይሎች ተናገሩ። በሆስፒታሉ በተደረገልን እንክብካቤና በህብረተሰቡ ድጋፍ በአጭር ጊዜ ወደ ትግል እንመለሳለንም ብለዋል ኃይሉ መላክ። የዳባት የመጀመሪያ ደረጃ ሆስፒታል ምንም እንኳን ስራ ከጀመረ 3 ወራትን ቢያስቆጥርም የአካባቢው ማህበረሰብ ከጎናቸው በመሆኑ አስፈላጊው ክትትል እየተደረገላቸው መሆኑን የወገን የጸጥታ ኃይሎች ለአማራ ሚዲያ ኮርፖሬሽን ገልጸዋል። ግንባርን የነበረን እንደውም መተው ማለት ነው አንድ ሻለቃ ጁንታ እንደውም ጨርሰናል። ከዚያ በመቀጠል በ24 በ25 ተነስተን መጣነ ወቅን በ26 እንዋጋዋለን በ27 ጧት ያው ቆሰልኩኝ ነኝ ቆሰል የመጣው ግን የዳባት ዝ በጣም ነው የረዳን በጣም ረርቶና ጥይት በማቀበል የቆሰሉ ቆሰለኛ ደግሞ በማግለል በጣም ረርቶና ለዚ ደግሞ በመቀጠል በመግባት አዚ ስንገባ ሆስፒታል እንትን ይሄ ወስ እንትን በማንጣት ሙቅ ጨርቃችን የደም ጨርቅ በማጠብ ሁሉንም ነገር ተራርቶና በቃ ስጋ በማቅረብ ከብት ያረዱ በጣም ተባብረውና ህክምናው ጥሩ ነው። እዛ ከባበላቸውም ጥሩ ነው። የክልሉ ባለሀብቶች በጣም ከኛ ጋራ እርዳታ ያረጉን እስከዛሬ ድረስ እየመጡ ያዩን ነው ያለ። ህዝቡ ደግሞ እዚህ የዳባት ወረዳ ህዝብ ምንም በቃ ማታም ጧትም ቀንም ከኛ ጋር ነው ያሉት እስከዛሬ ድረስ ማለት ነው። ምግብ፣ ውሃ በቃ በተለያየ ነገር እና ደግሞ ምንም ባላያዙት እንኳን መጥቶ ነው በአፋቸው ጠይቆን የሚሄዱት። እነዚህ የሀገር ፍቅር ያደረባቸው ኢትዮጵያዊ ስሜትን የተላበሱ ጀግኖች አሁንም በፍጥነት ትግሉን ተቀላቅለው አሸባሪውን የትነግ ወራሪ ኃይል ለመበቀል ያላቸው ስሜት የሚገርም ነው። አሁንም እኛ ወደፊት ጁንታን አጥፍተን ለመሄድ ነው እቅድ ያለን እንጂ ጁንታ ያለ ወደ ሌላ ቦታ መሄድ ፍላጎት የለንም። አሁንም ተሽሎን ተመልሰን እነሱን ተከትለን ባለበት ደን ማጥፋት ነው እኛ የምንፈልገው ማለት ነው። እኛ ቀጣይ ወደፊትም በቃ ጁንታ ውስጥ ይጠፋ ድረስ እንዋጋለን። በቃ እንቀጥላለን። አሁን እያገመም ነው ድናናል። በቃ ወደፊት እንቀጥላለን እነሱ ስቲያልቆ ድረስ በቃ እኛ እንዋጋለን። እኛ አሁን በእርግጥ እነዚህ አሁን አገራችን ሊያጠፉ የተነሱትን እንደዚህ የምናየው አይደለም። እንግዲህ የለውጥ መንግስት እድገት ላይ ነው ያለው። አገራችን ያው ለወደፊት እድገት ላይ እንዳለች እናውቃለን። ግን እነዚህ አሁን እንደ በፊቱ 27 ዓመት ሙሉ የለመዱትን አሁንም መልሶ ሊያደርጉ ለዛ አስቦ ሲለመጡ አሁን እንግዲህ እኛ ለወደፊትም እነሱ እስከሚጠፉ ድረስ ያው አላማችን አንቀይር ማለት ፈልጌ ነው። የአካባቢው ማህበረሰብ ለጸጥታ ኃይሉ እያደረገ ያለው በጎ ተግባር በቀላሉ መግለጽ ይከብዳል የሚሉት በሆስፒታሉ ሕክምና በመስጠት ላይ ያሉት ሻለቃ ማተቢያ ነሙት አባላቱ ከሆስፒታሉ ተሎ ወጥተው ትግሉን ለመቀላቀል ጥያቄያቸው እየበረታ ነው ይላሉ። ሁሉም በየአቅጣጫቸው ለዚህ ጠላት እጁን ባንድ ላይ በተጣመረ ክንድ አንስተዋል። በዚህ ላይ እዚህ ቦታ ምንድን ነው የምናደርገው? ትንሽ መልሰው ወደ አህዷቸው ይቀላቀላሉ ብለን የምናስባቸውን ሰዎች እዚህ እናቆያቸዋለን። ኧረ ዛሬ ልሂድ ልቆይ ወይ የተወሰነ ላገግም የሚል ጦር እስካሁን አላጋጠመኝም። እንዲያውም እነሱ እየጠየቁ መውጣት አለብን ወደ ጓዶቻችን መቀላቀል አለብን እያሉ በፍቃደኝነት እየሄዱ ብዙዎችን አሁን ወደ አህዷቸው እንዲቀላቀሉና ጥሩ ስራ እንዲሰሩ እያደረግነን ያለ ነው ማለት ነው።